ውድ ተፎካሪዎች የፉከራ ዜና ሀያኛውን ክፍል በማስመልከት ማስኩ ይውለቅ ወይስ አይውለቅ የሚል መጠይቅ በፌስቡክ ማካሄዳችን ይታወሳል። በዚህም መሰረት 780 የፉከራ ዜና ተመልካቾች ድምጻቸውን ሲሰጡ 26.7% ተመልካቾች ማስኩ ይውለቅ ሲሉ 49.2% ተመልካቾች ማስኩ አይውለቅ ያሉ ሲሆን 24.1% ተመልካቾች ማስኩን ብታወልቅ ባታወልቅ እኔ ምን አገባኝ ስትፈልግ ለምን ሱሪን አታወልቅም ብለዋል። ስለሆነም ማስኩ አይውለቅ የሚለው ቡድን ምርጫውን በ49.2% አሸንፏል። ይህንን የህዝብ ድምፅ ለማክበር ሲባል ማስኩ እንደተደረገ ይቀጥላል። ማትሪክም እንደዚህ በምርጫ ቢሆን እንዴት አሪፍ ነበር። እዛ ማዶ አንድ ነብር እኔ አልቀበልም ያለ አንድ ብር። ወያቦ የጉድ ጨዋታ ነው ልማድ፣ ወያቦ የጉድ ጨዋታ ነው ልማድ፣ ጨዋታ ነው ልማድ፣ ጨዋታ ነው ልማድ። ጤና ይስጥልኝ ተመልካቾቻችን፣ የወቅቱን የፎገራ ዜናዎች ዘነላችሁ ቀርበናል። በቅድሚያም ወደ አበይት ዜና። በዓለም አቀፍ ደረጃ በሃዮችና በቅሎች ደህንነት ላይ የሚሰራው ዶንኪ ሳንክቹዋሪ የተባለ መንግስታዊ ያልሆነ ድርጅት ኢትዮጵያ በሃዮች ቁጥር ብዛት ከዓለም አንደኛ መሆኗን የሚያበስር ዜና በቅርቡ በሚሊኒየም አዳራሽ በተካሄደው ኤግዚቢሽን ላይ የድርጅቱ አባሎች ገልጸዋል። የድርጅቱ የህዝብ ግንኙነት ኃላፊ አቶ አንተነህ ተሾመ ለማታዩ ጋዜጣ ሰንደቅ በሰጡት ቃለ መጠይቅ መሰረት በወቅቱ ከማንኛውም ሀገር በላይ ኢትዮጵያ ውስጥ 7 ሚሊዮን ሃዮች እንደሚገኙና አዮቹ ለኢትዮጵያ ኢኮኖሚያዊ እድገት ሰፊ ሚና የተጫወቱ መሆኑንም ጨምረው ገልጸዋል። አክለውም ከጊዜ ወደ ጊዜ በአገራችን አህዮች ለሚፈጸሙትን ኢአህያዊ ተግባሮችን ለመታደግ የሚያገለግል ዶንኪ ቴራፒ የተባለ በሳይንስ የተደገፈ የስነ ልቦና ሕክምና ለሀገራችን አህዮች መሰጠት እንዲጀምር ድርጅታቸው በትጋት እየሰራ መሆኑን አስረድተዋል። ይህን ዜና በማስከተል ከአካባቢው የአህዮች ማህበረሰብ አባላት ለመረዳት እንደቻለው ከሀገሪቷ 7 ሚሊዮን አህዮች አንዳቸውን በዚህ ተቋም አለመመከራቸውንና የሸራተን ኤግዚቢሽኑ ላይ አለመጋበዛቸውን አጥብቀው አውግዘዋል። ስለዚህ ሂደት ይበልጥ ለመረዳት ከመላው ኢትዮጵያ አህዮች ማህበር መኢአማ ቋሚ ፕሬዝዳንት ጋር ወዳደረግነው የሳተላይት ኢንተርቪው እንሸጋገራለን። ክቡር ፕሬዝዳንት፣ ጥሪያችንን አክብረው በዚህ ስለተገኙ በፉገራ ዜናና በተመልካቾቻችን ስም ልናመሰግኖት እንወዳለን። ይህን እድል ስለሰጣችሁ እኔም አመሰግናለሁ። ክቡርነቶ፣ ለመሆኑ በሀገራችን አህዮች ላይ እየደረሱ ነው ከሚሉት በደሎች መካከል እስቲ የተወሰኑትን ቢጠቅሱልን። ከየት ልጀምር? ከየትም ሊጀምሩ ይችላሉ፣ ዋናው መጀመሮት ነው። ዋናው መጀመር ነው? እሺ በቃ አንተ ራስህ አያነ ብለህስ አንተም ተመልካቾቻችሁም ሁላችሁም አህዮች ናችሁ። ይቅርታውን ጋሽ ፕሬዝዳንት፣ እኛ እኮ እዚህ የጋበዝኖት ስለ ማህበራችሁ ብሶት እንዲያጫውቱ ነው እንጂ ተመልካቾቻችንና እኛን እንዲሰድቡን አልነበረም። ተሳስተናል። ትክክል። ምንድን? አየ እሱን እኮ ነው የምለው። ከመጀመሪያውኑ አያስሙ ራሱ ለምንድን ነው ስድብ የሚሆነው? ጠንካራ ሰራተኛ ስለሆንን ነው። ኧረ እኔ እንደዛ ማለት አይደለም። አስጨርሰኝ። እኛ አህዮች የሀገሪቱን ጭነት ብቻ አይደለም የሀገሪቱን ሉዓላዊነት ዳር ድንበሯን ያስከበርን ጀግኖች ነን። አህያ መባል ክብር ነው እንጂ በለው። ይህን አልሰማንም ጋሽ። ምንድን ያልሰማው? ጀግና ዳር ድንበር ሉዓላዊ ምናምኑን እንዴት አልሰማም? የባድመ ጦርነት ወሳኙ ውጊያ ዛላምበሳ ላይ ሻቢያ ቀበረችው ፈንጂዎች እኛ የኢትዮጵያ አህዮች መጀመሪያ ረግጠን ስላፈነዳ ነው እኮ ነው የፌዴሬ ሰራዊት ባሬንቱ መቆጣጠር ያስቻላቸው። ሻቢያን ድል ድባቅ የመታ ነው። አልገባኝም። አህዮች በተፈጥሯቸው የፈንጂን ፍንዳታ መከላከል የሚያስችል ተስጦ ነገር አላችሁ እንዴ? ደደውሻ አልታያ አልተሰረም። ኧረ እኔ የሰው ልጅ ነኝ። ታዲያ እንዴት ከንግግር የመረዳት አቃተ? ይቅርታ፣ ሰሞኑን ጥርሸና ሞኝ ስለነበረ ነው። እየቀጠልን አሁን በምኖርበት ዘመን የኢትዮጵያን አህዮችን በጣም ከሚያሳስባቸው ጉዳዮች አንዱና ዋናው ነገር ምንድን ይላሉ? ቻይና። ቻይና? እኔ ደግሞ የታክሲ ነጂ ወይን ባጃጅን ስጠብቅ ነበር። ይበጅጅ፣ መኪና ከሚበላው ይልቅ ቻይና እየረደ የሚበላው አህያ ቁጥር ተበራክቷል። አህያ? የአህያ ስጋ ይጣፍጣል እንዴ?
እኔ ሳር ነው የምበላው እሱን አላውቅም ግን ቻይና የማይበላው ምንም አይነት ነገር የለም ያለ ጊዜያቸው ቻይና የበላቸው የስንቶን ስም ልንገር ገባኝ ገባኝ የመጨረሻ ጥያቄ ሰሞኑን ሁላችንም እንደሰማ ነው የብሔራዊ መከላከያ ኃይላችን ከሻቢያ ጋር ከፍተኛ የሆነ የድንበር ግጭት አካሂደው ነበር የኮሚኒኬሽን ሚኒስተራችንም ለጦርነት አንበገርም ያሉ ይመስላል ስለዚህ ካም በኋላ ከሰዓት በኋላ ሊሆን ይችላል ነገ ሊሆን ይችላል የሚቀጥለው ሳምንት ሊሆን ይችላል የሚፈጠር ግጭት ካለ ሙሉ በሙሉ ተጠያቂው ሙሉ በሙሉ ኃላፊነቱ የኤርትራ መንግስት ነው ማለት ይሄን ነው ማለት ብቻ ነው እና ጥያቄ ዛሬ ከሰዓት በኋላ ነገ ወይም የሚቀጥለው ሳምንት ጦርነት ቢመጣ አሁንም ለሀገራችሁ ለዓላዊነት ቦምብ ለመረገጥ ዝግጁ ናችሁ? አለች አህያ። አሁን ደግሞ ከኢቢሲ ወደ ደረሰን ወቅታዊ ዜና። የአዲስ አበባ ነዋሪዎች በህንፃዎች ላይ የሚገጠሙ መስታወቶች በሚፈጥሩት ነጸብራቅ የተነሳ አይናቸውን ለጉዳት እየተዳረጉ መሆኑን ገለጹ። የአዲስ አበባ ከተማ ደስ ይላል ማለት አይናቸው በነጸብራቅ ጨረር ድባቅ እየተመታ ላሉት ወገኖቻችን አይደለም የሚገጠሙት መስታወቶች አሏል እህ በብዛት ህንፃዎች ጋር ያሉት በጣም ነው የሚዋጋውና ያንጸባርቃል አብዛኛው ከኛ ጋር ከመስታወቱ ጋር ይህም ዜና ሆኖ በሀገራችን ዋና መገናኛ ብዙሃን ላይ መቅረቡ ነው ቸገራለሁ ያንጸባርቃል አይንህ ላይ ኡቴ የዚህ ቤቴ ባዶዋ ቤቱታ እኔን የሚያስታውሰኝ እዚህ አሜሪካኖቹ የሚሏት አንዲት አባባል ነው first world problem ለምሳሌ አንዱ ባክህ መኪኖች ከመብዛታቸው የተነሳ ጋራጁ ጠበበኝ ሲል አረ ዝም በል first world problem ይሏል የህንፃዎች መስታወት በመስታወት መሆን ብቻ ማለት ነው። ወቸ ጉድ የምትበላው የላት ጠፋብኝ በኋላ ይመለስልኛል። ብቻ ለማንኛውም ይሄን ያንደኛ ዓለም ችግራችንን በጥልቅ የዘገበው አሁን ኢቢሲ የተባለው ተቋም ኢቲቪ የተመሰረተበትን የ50ኛ ዓመት ወርቅ ዩቤል ባከበሩበት ቀን ነው ይሄን የዘገቡት። ብዙ ሄደናል ቴክኖሎጂም ጭምር በዛ በስር በሚሸራተተው አርስተ ዜናቸው ላይ ስለ ውጭ ሀገርም ዜናዎች ጨምረው ይዘግባሉ። ፓፓ ለምሳሌ ይሄንን ዜና ዋቢን አርግና ካናዳ ውስጥ በአንድ ትምህርት ቤት ላይ በደረሰ የተኩስ እርምታ 5 ሰዎች መገደላቸውን የሀገሪቱ ጠቅላይ ሚኒስተር ጀስቲን ትሩዶ ገለጹ። ለማን ነው የገለጹት? እንዴ ነው ጋዜጠኞቻችሁን ካናዳ ድረስ ያላካችሁ ነው እንዴ? ለምሆኑ የት ከተማ ውስጥ ነበር? ዝም ብላችሁ ካናዳ እኮ ነው ያላችሁት። ካናዳ ውስጥ በአንድ ትምህርት ቤት ላይ በደረሰ የተኩስ ሩምታ 5 ሰዎች መገደላቸውን የሀገሪቱ ጠቅላይ ሚኒስትር ጀስቲን ትራዲኦ ገለጹ። ለነገሩማ ከከተማው ምን ጉዳይ ኖሯችሁ? ዋናው የዚህ ዜና አላማ የሰሙ ወርቁ ትምህርት ቤት ውስጥ የተኩስ ሩምታና የተማሪዎች መገደል ኢትዮጵያ ውስጥ ብቻ ሳይሆን ካናዳ ውስጥም ጭምር ይካሄዳል የሚል ነው ጨዋታው። ከውጪ የመረጃ ምንጭ ዳገኘ ነው ዜና ነው በመጨረሻ ምናልፈው 50 አመት ሺ ብዙ መሻሻል አለ። ከካናዳ ድረስ ለትምህርት ቤት እንደዚህ አይነት ትኩስ ዜና ለህዝቡ ሲያቀርቡ የዘነጉት ነገር ቢኖር ኦሮሚያ ውስጥ መንግስት በሚከፍተው የተኩስ ሩምታ ምክንያት በአንዳንድ አካባቢዎች እስካሁን ድረስ ትምህርት ቤቶች መዘጋታቸው ነው። አዎ ልጆቻችን እየተማሩ አይደለም። ይሄ በትምህርት ቤት የጀመሩትን አርስት ይዘን ሰሜን ወደ ትግራይ ከሄደን ደግሞ በኤልኒዮ ድርቅ ምክንያት በመጀመሪያና መካከለኛ ደረጃ ትምህርት ቤት ውስጥ ያሉ ተማሪዎች በረሃብ ድካም ምክንያት ትምህርታቸው ላይ አተኩረው መማር እንዳቃታቸውና ጨምሮም ለቤተሰባቸው ከሩቅ ቦታ ውሃ ለማምጣት ሲሄዱ ከትምህርት ቤት እየቀሩ መሆኑ ነው። አሁን የውሃ ችግሩ በጣም ችግር ያለበት በተለይ በዛሬውን አመት ዝናብ ስለሌለ There is no drinking water. The students are weak and sleepy all the time. Some of them are really having problems attending the class. ከዛ ግን ትምርቴ አንዳንድ ጊዜ መጣለሁ አንዳንድ ጊዜ ይቀራለሁ የቀራሁ ምክንያት ደግሞ her family she had to go very long distance with her mom try to help her mom to get some water. በጣም አደጋ ነው ያለ ተማሪ ያለ ተማረሰው ኢትዮጵያ መጓዝ ማትችልም አሁን በበካይ ላይ ያለው ፈተና እንድቋረጥ
ስለወሰድን ይሄን ውሳኔ ለህዝቡ አዎ ለጆቻችን እየተማሩልን ነው ስለ ህይወት በኢትዮጵያ ተቀበለኝ ኢቢሲ ባለፉት 5 አመታት መንግስት ለእንስሳት ሀብት ዘርፍ በሰጠው ትኩረት የስጋና የቁም እንስሳት የወጪ ንግድ ማደጉን የኢትዮጵያ የስጋና ወተት ኢንዱስትሪ ልማት ኢንስቲትዩት አስታወቀ። የምትበላው የላት በርገር ቤት ቁጭ ማለት አማራት ይቅርታ በርገር ሳይዙ ለረሽም ሰዓት መዝናኛውስ መቀመጥ አይቻልም የሚለውን ይሄን ፎቶግራፍ ያላከችልንን የፌቡ ፍሬንድክሳችንን ያመሰገነን ግን ፎቶውን ለስኬቹ መሸጋገሪያ ይጠቅማል ብለን ነው እንጂ በእውነት ከሆነ የፎቶግራፉ መልእክት ለኛ ግልጽ ሆኖልን አይደለም ማለት እዚህ ቦታ ሻይዞ መቀመጥ ይቻላል እንደው የግድ በርገር መሆን አለበት ጾም ይልሆነስ ግለሰብ የከክ በርገር አላችሁ ቦታጫ ገናስም ትግልጽ ያልሆኑ ብዙ ጥያቄዎች አሉ ምግብ ቤት ሲሄድ ነው በዚህ ሆቴል ውስጥ ባዶ ክፍል አለው ኪራዩ ስንት ነው የምንገባባበት ነገር ቢኖር አገራችን በአለም አቀፍ ደረጃ አሁንም ሶስተኛ ዓለም በትባለም አንዳንድ ስፍራዎች ግልጽ የሆኑ ያንደኛ ዓለም ችግሮች እንደሚታይባት ነው በጣም ከልክ በላይ ነው ፍረቴ እንግዲህ ውሃ በጭራሽ በጭራሽ አያወፍር የምትበላው የላት አይስክሬም ማለት የማታገውን አትቀባጥር እንደዚህ አይነት አማርኛ ተረት የለም እሺ አባባሩ ላይም በሳሳትም ይሄ ቦሌ አዲስ አበባ በተከፈተ አይስክሬም ቤት ውስጥ የተጻፈ ነገር ነው All you need is ice cream ለሁሉም ነገር የሚያስፈልጋችሁ ice cream የዛሬ 120 አመት ያገራችንን ድንበር ጥሰው ህዝባንና የተፈጠረ ሀብቷን ለመበዝበዝ ተቅልሎ ለመወሰድና ለራሳቸው ጥቅም ለማዋል የመጡትን የጣሊያን ወራሪ ኃይሎችን አያት ቅድማያቶቻችን ባለ በሌላ አቅም ወንዴና ደፍረት ድብን አርገው ወግረው ያባረሩበት ቀን የአድዋ ድል ካቲት 23 ባገራችን መከበሩ ነበር። ይህ መንግስታችን አፈሙዝ ኢቢሲን የዚህን በዓል አከባበር ታሪኩንና ከትውልድ ወደ ትውልድ እየተሸጋገረ እስካሁን ድረስ ለኛ ያቀረበ ያለውን አስተዋጽኦች አውርተውታል። የአድዋ ድል በዓል በአዲስ አበባ ከፍተኛ የመንግስት የስራ ኃላፊዎች፣ አርበኞች፣ የተለያዩ ሀገራት ዲፕሎማቶችና የከተማ ነዋሪዎች በተገኙበት በድምቀት ተከብሯል። በዓሉ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የአድዋ ድል ለጥቁር ህዝቦች አዲስ የታሪክ ምዕራፍ የተጻፈበት መሆኑን የተናገሩት ይህ ድል በኢትዮጵያ በጠባብ መድረክ ሳይወሰን የመላ አፍሪካውያን መደበኛ በዓል ሊሆን ይገባዋል። እኛ ኢትዮጵያውያንም የአድዋ ድል የፈጠረልንን የስነ ልቦናና ነጻነት ብዝነታችንን ተጠቅመን የጀመርነውን የህዳሴ ጉዞ ማስቀጠል ይኖርብናል። አስቡት እስቲ ሌሎቹ የአፍሪካ ሀገሮች ገጥሟቸው የነበረው አስከፊ ድል እኛም ላይ ይደርስ ይችል ነበር። ልክ እንደ ምዕራብ አፍሪካዊ ወገኖቻችን እጅ እግራችን በሰንሰለት ታስሮ በገዛ ሀገራችን የፈረንጆቹ ባሪያዎች ሆነን ባህላችን መኖሪያችን ያናኗር ዘቢያችን ጭምር ሁሉ ተነፍጎ አሁን ከመናውቃት ኢትዮጵያ በተለየች እንግዳ ሀገር ውስጥ እንኖር ነበር ማለት ነው። ፎቶግራፊ ቴክኖሎጂው ዳብሮ በዚህ ዓለም ፎቶግራፍ መነሳት ከጀመረበት ጊዜ አንስቶ ይሄ መሳሪያ ከተደቀነበት ቦታ ሁሉ ተንጸባርቆ የሚመለሰውን ብርሃን በካሜራው ሌንስ ይዞና ቀርጾ ምስሉን ልክ እንደተወሰደበት ቀን ደቂቃ ከነሰከንዷ በመያዝ ለክፉም ለደጉም የታሪክ አይነ ምስክር ሆኖ ሲያገለግል ቆይቷል። አሜዚንግ የአፍሪካና የወራሪዎቹም ታሪክ ይሄንን ይመስል ነበር። አዎ አይምሮን ይረብሻል። የኔን አይምሮ የበጠበጠው ግን ይሄ ፎቶ ከሌሎቹ ጋር በጣም መመሳሰሉ ነው። ምክንያቱም ይሄ ፎቶ የአድዋ ድልን 120ኛ ዓመት ባከበርንበት በዚያኑ ሳምንት እሁድ ዕለት ነው ከኢትዮጵያ የተለቀቀው። ለዚህ ብላክ ኤንድ ዋይት ፎቶ ቀለም ስንሰጠውና የሌንሱን ትኩረት አስፍተን ወደ ኋላ መለስ ብለን ሁኔታውን ስንቃኝ ይሄ ፎቶ በዘመናዊ የሞባይል ስልኮች የተነሳ ነው። ሌዲስ ኤንድ ጀንትልመን ወንድ ወንድምና እህቶቼ የምንገኘው በኢትዮጵያ ውስጥ ኦሞ ስምጥ ሸለቆ ውስጥ ነው። ሁኔታው አክሽን ታሪካዊ ፊልም እየሰሩ ነው ካላችሁ ተሳስታችኋል። የደቡብ ፖሊስ ስራቸውን እየሰሩ ወይም የዘመናችን መሬት ነጠቃ በሂደት ላይ እንዳለ በካሜራ የተቀረጸ እውነተኛ ምስል ነው ካላችሁ ጥሩ መስመር ይዛችኋል። ኑ ተከተሉኝ። የምናየው አራት ወጣት የኦሞ ሸለቆ ነዋሪዎች ከደቡብ ፖሊስ አባሎች ጋር ሲገናኙ ያጋጠማቸውን ክስተት ነው። ካለባበሳቸውና ከጸጉር አቆራረጥ ስታይላቸው መረዳት እንደምንችለው የሱርማ ህዝብ የሱሪጎስ አባሎች ናቸው።
እነዚህ ልጆች የሰው ልጅ ስብዕናቸው ዘግቶ ለገበያ የወጡ ዶሮች ይመስል እጅ ግራቸው ከአንገታቸው ጋር በገመድ ተጠፍሮ በቅርቡ የተቀበሉት ድብደባ ሰውነታቸው ላይ ግልጽ ሆኖ እንዳለ ነው ከደቡብ ፖሊስ የጭነት መኪና ፒካፕ ሲወርዱ የምናየው። ከዛስ በኋላ የት ወሰዷቸው? እስር ቤት? ፍርድ ቤት? ምን አድርገው ይሆን? ካናዳ ውስጥ አምስት ሰዎች ተገደሉ ብሎ የሚዘገበው ቢቢሲ ኢትዮጵያ ውስጥ ይሄ ሲከሰት አንዳችም ትንፍሻላል። በሌለ ጸጉር ስንጠቃ ውስጥ ገባህ ትበሉኝና እናንተ እንደዘገባችሁት በካናዳ ትምህርት ቤት ውስጥ አምስት ሰዎች ሳይሆኑ የተገደሉት ነፍሳቸውን ይማርና አራት ሰዎች ነው የተገደሉት። ለፕሮፓጋንዳ ብላችሁ የምታቀርቡት የውጭ ዜና እንኳን ለምን ከፋክቱ ያፈነጠቀ ይሆናል? ወደ አርስቱ ልመለስና አዎ ስለነዚህ ልጆች ሁኔታ ምክንያቱ ታሪኩ anything ኢቢሲ ላይ ቀርቧል አየነም። ኢትዮ ቴሌኮም በእንግሊዝ ለንደን ከ60 በላይ ሀገራት በተሳተፉበት ውድድር በሁለት ዘርፎች ተሸላሚ ሆነ። ሜቢ የደቡብ ፖሊስ ያላጫትን ሙሽራ ላገባ ነው በማለት ሰርግ ጠርቶ አጃቢዎችን ሲያንከራትት ከከበር ዝናብ ጋር ቀላቅሎ የወረደ መብረቅ በሰዎች ላይ ጉዳት ማድረሱን በጌዲዮ ዞን የቡድ በስርቆት ወንጀል የተከሰሱ 3 ግለሰቦች በስራት መቀጣታቸውን በሲዳማ ዞን የሐዋሳ ዙሪያ በጎረቤቷ ላይ የፈላ ውሃ ደፍታ ያካል ጉዳት ያደረሰችው ተከሳሽ በስራት መቀጣት በመጨረሻ በባጃጅ ተሳፍራ ትጓዝ የነበረችውን ወጣት አስገድዶ በገዛ ፖሊስ ግብረ ኃይላቸው በኗሪዎች ላይ እንደዚህ አይነት እርምጃ ሲወስዱ ለምን አላሳወቁንም? ማለቴ የግድ እነዚህን ፎቶግራፎች አጥተው ሳይሆን እንዲሁ የማታዊና የዲሞክራሲያዊ አምስት አመት እድገት መርሃ ግብርን ለማደናቀፍ ሲንከሳቀሱ የነበሩ አራት አሸባሪዎች ምናምን የሚል አይነቶችን። ለዚህ ነው ጥርጣሬ በዚያር ዙሪያ ሆን ተብሎ የተደረገ የሚዲያ ብላክአውት አለ የሚል ድምዳሜ ላይ ያደረሰኝ። ከማናችንም ይበልጥ በአካባቢው ስለዚህ ጉዳይ ኃላፊነትም ሆነ ጥልቅ የሆነ እውቀት ይኖራል ተብሎ የሚገመት አንድ ሰው ቢኖር የደቡብ ፖሊስ ዋና ባለስልጣን ነው። ሆኖም የቮይስ ኦፍ አሜሪካ አማርኛ ፕሮግራም ዘጋቢ ጽዮን ገርማ የደቡብ ፖሊስ ኮሚሽን ኮሚሽነር አቶ ፍስሐ ጋረደውን ደውላ ስትጠይቃቸው የደቡብ ክልል ፖሊስ ኮሚሽን ኮሚሽነር አቶ ፍስሐ ጋረደው ድርጊቱ የተፈጸመው እርሳቸው በሚመሩት ክልል ስር መሆኑን በመጥቀስ ላቀረብንላቸው ጥያቄ ኢንፎርሜሽኑን እኛም ሰምተን እኔም ለተወሰኑ ጊዜያት በኦፊሴ ውስጥ አልነበርኩም መስክ ስራ ላይ ነበርኩና አሁንም ወደ ኦፊስ አልተመለስኩም። ይሄን ነግረውኝ ቼክ እየተደረገ ነው፣ ቲም ኦርጋናይዝ ሆኖ ቼክ እየተደረገ ነው። እኛ የተጣራ ነገር በሚገኝበት ጊዜ ኢንፎርም እናደርጋቸዋለን። ድርጊቱን የፈጸሙትን ታጣቂዎችስ ለይታችኋል ወይ በሚል አቀረብንላቸው ጥያቄ እሱን አላወቅንም። ስላላወቅን ነው አሁን ገና እያጣራን ያለ ነው። በአካባቢው አለ ስለሚባለው ግጭት ጠቅሰን ሰዎቹን በዚህ ሁኔታ ሊያሳስራቸው ያበቃው ምክንያት ምን እንደሆነ የተጠየቁት ኮሚሽነር ምንም የምናውቀው ግጭት የለም በአካባቢው። አንድ የምናውቀው ነገር ምንድን ነው፣ ኦሞ አካባቢ በጣም ከፍተኛ የስኳር ፕሮጀክት ፋብሪካ በኦሞ ወንዝ ማዶ ግራና ቀኝ እየተካሄደ ነው። በዚህ አካባቢ በርካታ የኦሞን ቫሊ ተከትሎ በሚሰራው ልማት ላይ የተወሰኑ ደግሞ እንደዚሁ በዚህ አካባቢ የሚደረገውን የልማት እንቅስቃሴ ላይ የሚሳተፈውን ሰው መንገድ ላይ የሚዘርፉ አንዳንድ ቦታ ላይ በኮንስትራክሽን ስራ ላይ ያለውን ሰው ነጥቀው የሚሄዱ የለው የሚሄዱ የሆኑ ግሩፖች አሉ። ከዛ ውጪ ግን ከህብረተሰብ ጋር የሚፈጠር ግጭት በአካባቢው የለም። ፎቶን አይተውት እንደሆነ የተጠየቁት ኮሚሽነሩ ፎቶን ማየታቸውን አረጋግጠው ፎቶን ሲያው ምን እንደተሰማቸው ሲጠየቁ አሁን እንደዛ ለምን ጠይቅኛለሽ? እኛ እናጣራ። እንዴ ለምን አጠይቅህ? የሥራ ጉዳይ ሆኖብህ ልባላልኩ ይሆናል እንጂ አባ ጥያቄው አኮ የሰው ልጅ ነህ ወይ ነበር። ይሄን የፈለገ አጣሪ ኮሚቴ ኮሚሽን ምናምን ጀስቲፋይ ሊያደርገው የሚችል ድርጊት አይደለም። አሁን እንደዛ ለምን ጠይቅኛለሽ? ለምን ገድላቸው እንስሳቶች የማንሰጣቸውን አይነት ትሪትመንት ነው እነዚህ ልጆች ላይ ሲፈጸም እናየው? እሱን አላወቅንም። ስላላወቅን ነው አሁን ገና እያጣራን ያለ ነው። ታዲያ በካሜራው ሲንጸባረቅ የተያዘው ብርሃን ከየት ነው የመጣው? የሙታን መንፈስ ጎስት ናቸው እንዳንል የደማ ከንፈራቸው በግልጽ እያየነው ነው። የደቡብ ፖሊስ ኮሚሽነሩ እንዳለው አንድ የምናውቀው ነገር ምንድን ነው፣ ኦሞ አካባቢ በጣም ከፍተኛ የስኳር ፕሮጀክት ፋብሪካ በኦሞ ወንዝ ማዶ ግራና ቀኝ እየተካሄደ ነው። እዚሁ ሊያዳረሳቸው ስኳር ይሁን በኦሞ ስምጥ ሸለቆ ውስጥ እየተካሄደ ስላለው የስኳር ምርትና በነዋሪዎቹ ላይ ያመጣ ስላለው ለውጥ ከነዋሪዎቹ አፍ ብዙ የተሰማ ነገር የለም። እንግዲህ ቅድም እንደተጠቀስኩት በአካባቢው ከባድ የሚዲያ ብላክአውት አለ።
የቦታው መራቅና ለጉዞ የማያመች መሆኑ ከንፈራቸው ውስጥ ሸክላ ያጠለቁ የአካባቢው ነዋሪዎች ፎቶ ለማንሳት ከሚገቡት የውጭ ሀገር ቱሪስቶችና ኢንቨስተሮች በስተቀር ይሄ ቦታ ለዓለም በጣም የተዘጋ ነው። ጭስና ውነት መውጫ ያጣም እንደተባለው በአማርኛ እንደዛ አይነት አባባል የለም። ኦኬ ካልተባለ አሁን ተባለ። ከዚህ ከኦሞሽን ሸለቆ ውስጥ ስላለው ሁኔታ ማቲው ኒውስም የተባለ የቢቢሲ ጋዜጠኛ ከባድ የጆርናሊስቲክ ጂምናስቲክ ሰርቶ የአካባቢ ነዋሪዎችን አናግሮ የዘገበው ሪፖርት አለ። እኛም ይህን ጉደኛ ታሪክ ጋዜጠኛው ራሱ በገዛ ድምፁ ገጠመኙን እንደተረከው በቀጥታ ተርጉመንና በአኒሜሽን አስደግፈን እናቀርብላችኋለን። You're welcome. Tens of thousands of Ethiopians have been forcibly moved from their homes as the government in Addis Ababa presses on with a plan to turn vast swathes of land in the south into centers for commercial agriculture. Matthew Newsom set out to investigate. The government's plan to modernize this so-called backward area has made it inaccessible for journalists. The Mersey way of life is in jeopardy. They're being resettled by the government to make way for a major sugar plantation on their ancestral land. የስኳር ልማት አለ። 175000 ሄክታር መሬት ተመንጥሮ በመስኖ የሚደገፉ የሽንኩራ አገዳ እርሻና የስኳር ፋብሪካ በመገንባቱ ነዋሪዎች ላይ ስጋት ፈጥሯል የሚለው ያለ። ይህን ለማጣራት ወደ ጅንካ ከተማ ከመሄድ በፊት በስፍራው የሚገኘውን የመንግስት ተወካይ ለማናገር ሞክሬ ነበር። እሱን ባናገርኩበት ወቅት በኔ ላይ የነበረው ጥርጣሬ ያስተጋባ ነበር። ስለ አካባቢው ሁኔታ ብዙ ሌክቸር ከሰጠኝ በኋላ የውጭ ጋዜጠኞች እውነት ያልሆነ ታሪክ እያወሩ ስማችንን እያጠፉ ነው ምናምን አለ። ከዛ በኋላ ወደ መንደሩ እንድሄድ ፈቀደልኝ። በቦታው እንደደረስኩኝ ብዙ ጊዜ ሳይወስድ ደስ የማይል ሁኔታ ተፈጠረ። ሁኔታውም በስፍራው ነዋሪ ከሆነ ከአንድ የሙርሲ ኢትዮጵያዊ ጋር መነጋገር እንደጀመር የማንቸስተር ዩናይትድ ፎርጅድ ማሊያ የለበሰ ፖሊስ የተቦጫጨቀች የኢፌድሪ ህገ መንግስት የኪስ ደብተር እያውለበለበ ከነዋሪዎቹ ጋር መነጋገር ክልክል መሆኑንና ወዲያውኑ በመጣውበት ጅፕ ተመልሼ እንደወጣ አዘዘኝ። ኢትዮጵያ ውስጥ እንደተለመደው ለምን ለሚለው ጥያቄ መልስ አልተሰጠኝ። በዚህ ጨለማም ከዚህ ሸለቆ ውስጥ በጫካ መንዳት እንደማልፈልግ ስነግረው ኃላፊው ጋር በሬዲዮ እንድገናኝ አደረገ። የፖሊሱ አለቃም በመንደሩ በሚገኘው ፖሊስ ጣቢያ ደጅ ተንጠልጣይ አልጋይን ዘርግቼ እንዳደር ፈቀደልኝ። ሆኖም ግን የማደርገውን እንቅስቃሴ ሁሉ የሚከታተሉ ታጣቂዎች አብሮኝ እንደሚመደቡ ነገረኝ። ይህማ የቁም እስር ነው የሚል ተቃውሞዬን ስናገር የፖሊሱ አለቃ አይ አልተግባባንም ብሎ ሊያስቀይሰኝ ሞከረ። እዚህ ድረስ መጥቼ ከአካባቢው ነዋሪዎች ጋር ምንም አይነት ቃለ መጠይቅ ሳላደርግ ልመለስ መሆኑን ሳስበው ያበግነኝ ጀመር። ለዛም ነው ወታደሮቹን የምሸውድበት ዘዴ ማሰላሰል የጀመርኩት። ከዛ በኋላ የመጣልኝ ሀሳብ ምን መሰላችሁ? ግብዣ ነው፣ የራት ግብዣ። ለግብዣው ከቀረበው ሜኑ አንድ በአትክልት ስጎ ያሸበረቀ ስፓጌቲ ፓስታ፣ ለማወራረጃ ደግሞ በቅመም ያበደች ጠንካራ ስፓይስ ድራም አረቄ። ሁለት ጨዋታውን ለማድመቅ ከዩቲዩብ ላይ የተወሰኑ የኢትዮጵያ ኮሜዲዎችን በላፕቶፔ አጫወትኩላችሁ። ነው ይልሽ ሲለኝ የስግልሽ። ሶስት በኋላ ጨዋታው ሞቅ ማለት ሲጀምር እያዘጋው እኔ ወደ አልጋዬ ልሄድ፣ እናንተ ደግሞ ቀጥሉ ተጫወቱ ብዬ ወደ አልጋዬ ማዘግም አስመስዬ በዛ ጨለማ ወደ መንደሩ አፈተለኩ። አላማዬም ቅድም ሳናገረው የነበረውን የመንደር ሽማግሌ መልሼ ማናገር ነበር። በዚያ በጨረቃ ብርሃን እየሮጥኩ ሳለ በስፍራው ነዋሪ የነበሩ ሁለት ላም እያለቡ የሚገኙ ጎረምሶች አጋጠሙ። እኔም የመንደሩን ሽማግሌ ማናገር እንደምፈልግ ስነግራቸው ወደሚኖርበት ቦታ ጠቆሙ። ልጆቹም በጠቆሙኝ መሰረት በስፍራው ደረሱ። እናም በዚህ ጎጆ ቤት ውስጥ ነበር ጥቂት ዓለም አቀፍ ጋዜጠኞች ብቻ ሊያገኙት የቻሉትን መረጃ ከመንደሩ አዛውንት አፍ ወደ ድምፅ መቅጃዬ ለመግባት የቻሉ። በተሰበረ አማርኛዬ ስላለው ሁኔታ እንዲያጫውቱኝ ጠየቋቸው። እርሳቸውም በአሁኑ ሰዓት መንግስት ከብቶቻችሁን ሽጣችሁ እንደ ከተሜ ሰዎች ዘመናዊ ሁኑ እያለን ነው፣ ያላችሁበት መሬት ደግሞ የእናንተ ሳይሆን የስኳር ፋብሪካው ነው ይለናል። ይህንም ሲሉን ደግሞ የእኛን ጥቅም ከግምት ውስጥ ሳያስገቡና ፍላጎታችንን ሳይጠይቁን
ይህንን ካልተቀበልን ደግሞ እስር ቤት ይከቱናል። መሬት ከሌለ፣ እንስሳት ከሌሉ፣ ውሃ ከሌለ እንዴት ነው መኖር የምንችል? እኔም ስለሰጡኝ ቃለ ምልልስ የአካባቢውን አዋቂ አመስግኜ በክፍት አየር ወደሚገኘው የቁምር እስር ቤቴ በሩጫ አመራሁ። ከቦታውም ስደርስ ምን አጋጠመኝ መሰላችሁ? እያንዳንዷን እንቅስቃሴ ለመጠበቅ የተመደቡት ወጠጤዎች ልክ እንደጨለጡት የራም ጠርሙስ መሬት ላይ ተዘርረው እያንኮራፉ ጠበቁ። Mission accomplished. ተልኮ ተሳካ። Matthew Newsom in Ethiopia. የጋዜጠኛው ተልኮ በዚህ አለቀ። ታሪኬን መልሱ አፌን በረማብሱ። ይህ ታሪኩ ራሱ አንድ ቋያ ያስፈልጓል። እና ከዚህ ታሪክ ምን እንውሰድ? They're being resettled by the government to make way for a major sugar plantation. የስኳር ልማት አለ። ታሪኩ ኮሚሽነር ፍስሐ ጋረደው ለጽዮን ከነገራት ጋር ይገናኛል። አንድ ምናቀው ነገር ምንድነው? ኦሞ አካባቢ በጣም ከፍተኛ የስኳር ፕሮጀክት ፋብሪካ በኦሞ ወንዝ ማዶ ግራና ቀኝ እየተካሄደ ነው። ታዲያ ስኳር ይሆን ሰውን ያጣላ ያለው ወይስ ልማት? ኦሞን ቫሊ ተከትሎ በሚሰራው ልማት ላይ እኔ የስኳር ደጋፊ ነኝ። ይሄን አይነት ውፍረት ለተለያዩ በሽታዎች ያጋልጣል። ማታይ ዶክተር ስለ ስኳር ይነግራችሁ አናችሁ ነገር አለ። ስኳር ህመም ለጣፋጭ ነገር ነገሮች ይዘወተራሉ። የስኳርን አሪፍነት ዓለም ሁሉ ነው የሚያውቀው። ስኳር በጣም አሪፍ ከመሆኑ የተነሳ ሌላውን ተተን እዛው ባገራችን ያራዳ ክፍለ ከተማ አስተዳደር ንግድና ኢንዱስትሪ ለማጽፈት ቤት ስኳር ይያለ የለም በማለታቸው ያሸጓቸው ብዙ መደብሮች ይሄንኑ ስኳር ይሻሉ። ኬክ፣ አይስክሪም፣ ሻይ፣ ኢቭን ፖሊሶቹን የዘራራቸው ረማረቄ ከስኳር ነው የተጠመቀው። ሮቦት ባክ ስለ ስኳር ኢንፎርሜሽን ስለን ስኳር በአውሮፓኖቹ አቆጣጠር በ1492 በስፓኒሽ ንግሥት ኢሳቤላ ተልኮ ወደ ህንድ ሄዳለሁ ብሎ በስህተት የመርከቡን መልሕቅ አዲሱ ዓለም ኋላ አሜሪካ ወደሚባለው ቦታ የጣለው ክሪስቶፈር ኮሎምበስ ለመጀመሪያ ጊዜ ከአዲሱ ዓለም ወደ አውሮፓ ከመጣቸው ተክሎች ሁሉ አውሮፓኖችን የማረካቸው ሸንኮራ አገዳ ነበር። ከዛ ጊዜ በኋላ ነው የስኳር ንግድ ትራያንግል የተባለ የንግድ መስመር ከባድ ተጽዕኖውን በዓለም ላይ ማስመር የጀመረው። ጨዋታው እንዴት መሰላችሁ? ኮሎምበስ የቀደደውን ጎል በመከተል በሚቀጥሉት ዘመናት ፖርቹጋል፣ ፈረንሳይ፣ እንግሊዝ፣ ሆላንድ ወዘተ የአውሮፓ መንግስታት ይህን በቅጽል ስሙ ነጭ ወርቅ ብለው የሚጠሩትን ስኳር መጀመሪያ ይበቅልበት ከነበረው ስፓኞላ ደሴት ወደ ተለያዩ ቅኝ ወደሚገዙበት ስፍራዎች በማስፋፋት ሹገር ፕላንቴሽኖችን አቋቋሙ። ፕላንቴሽኖቹ ለሚያስፈልጋቸው ከባድ የሰው ልጅ ጉልበት ደግሞ ከምዕራብ አፍሪካ ወንድሞቻችንን በባርነት አስገድደው ወደ አዲሱ ዓለም በማስመጣት እስኪሞቱ ድረስ ያሰሯቸዋል። ከአፍሪካ ወደ አዲሱ ዓለም ለመጀመሪያ ጊዜ ከመጣው ስሌቭ ሺፕ ጀምሮ ምክንያቱ ለስኳር ምርት ነበር። ይህን በኃጢአት የተጨመቀ ጣፋጭ ምርትን ደግሞ ስኳር ቆሞ ለማይጠግበው የአውሮፓ ገበያ ወዲያውኑ በውድ ዋጋ በማቅረብ የንግዱን ትራያንግል ሶስት ማዕዘኑን ያጠናቅቃሉ። በዚህ የንግድ መስመር የተነሳ አውሮፓ ውስጥ ከዚህ በፊት ታይተው ያልታወቁ ከበርቴዎች በጊዜው ሹገር ባረንስ የሚባሉ በርካታ ቢሊዮነሮች ተፈጥሮ ነበር። እነዚህም ባለ ሀብቶች የባሪያ ንግድ ኢሰብአዊነትን በመቃወም ንግዱን ለማቆም ይንቀሳቀሱ የነበሩ በርካታ የህዝብ እንቅስቃሴዎች ላይ እንቅፋት በመሆን ለክፍለ ዘመናት ይህንን የስኳር ትሬድ ትራያንግል በማጠናከርና በማስፋፋት ለስኳር ብቻ አይደለም ኋላ ለተከተሉት እነ ጥጥ፣ ሻይ፣ ትንባሆ ወዘተ ምርቶችና ገበያቸው መስፋፋት አስተዋጽኦ አድርጓል። በሌላ በኩል ደግሞ ሙሉ የአፍሪካን ታሪክ ለማበላሸት አስችሏቸዋል። ስኳር ወዴ ስኳር እንደዚህ የተረገመ አይመስለኝም ነበር። ስኳር ደሞ መቆ ያገራችን ስኳር ፕሮጀክቶች ስኬታማ ቢሆኑ በወቅቱ የመንግስታችን ስኳር ፕሮጀክቶች የ2 ቢሊዮን ዶላር የውጭ ዕዳና ከ40 ቢሊዮን ብር በላይ ያገር ውስጥ ዕዳ ተሸክመው ነው ልማት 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 የሚሉት። አዲስ አድማስ ጋዜጣ የፕሮጀክቱን ዝርክርክነትና ብኩንነት በጥልቅ ዘግቦታል። ቼክ ኢት አውት።
የኮርፖሬሽኖቹ ኃላፊዎች ሽፍታ ከመሏቸው የባሰ ጉዳት ነው ያደረሱ ያሉት። ትንሽ ቅር ያለኝ እነዚህ ፕሮጀክቶች በኦሞ ቫሊ ነዋሪዎች ላይ ያደረሱ ያሉትን ጉዳቶች ልክ እንደዚህ አገር በቀል ጋዜጠኞች መዘገብ አለመቻላቸው ነው። ከየት ከቃሊን እንደሆነ የሚዘገበው እንግዲህ በኦሞ ስንት ሸለቆ ስላለው ዜና ስለተሰማ ምን ኢምፓክት ሊያመጣ ይችላል? ማለቴ በኦሮሚያ፣ በቤኒሻንጉል፣ ጋምቤላ፣ ኦጋዴን፣ መላ ኢትዮጵያ ውስጥ እየተካሄደ ካለው መሬት ነጠቃና ቡሸራ በምን ይለያል? ዜናው ከኦሞ መጣ ከኡራጋይ ለሚሰማው ጆሮ አንድ የሆነ ነው። ለኢትዮጵያኖች ሁሉ አንድ ሆኖ እንዲሰማ የሚፈልገው ነገር ግን እንዴት የዛሬ 120 ዓመት በኢትዮጵያ በጠባብ መድረክ ሳይወሰን የመላ አፍሪካውያን መደበኛ ያዷ ድል ለኢትዮጵያውያን ብቻ አይደለም ለዓለም ጥቁር ሕዝብ ክብር ምናምን ምናምን ራሳችን ሞራል ላይ የተመሰረተ ድል አድራጊነት ከመፍጠር አንጻር ለትልቁ ምሳሌ ሊወሰድ የሚገባው ነው። ሰው በየቀኑ ትምህርቶች ያስታውሱ ይገባል። በላይፋችን ውስጥ አስታውስ ነው ማላስታውስ ነው በህይወታችን ባናኖራችሁ ውስጥ ግን ያዷ ድል አባ ሰው በየቀኑ ትምህርቶች ያስታውሱ ይገባል። እስካሁን ድረስ ትምህርት ቤት ተዘግቶባቸው ቤት ቁጭ ላሉት የኦሮሞ ወጣቶች ነው ምናስተምራቸው ወይስ ረሃብ ላደከማቸው የትግራይ ተማሪዎች? ለሁለተኛነት እና ለሶስተኛነት ራሳችን አሳልፈን ሰጠን ማናቀው አንዳንዴ በተጋነነ መልኩ ቢሆን ይነስም ይብዛም አልባ በፈጠረው ያሸናፊነት መንፈስ ናይስ ይገርማቸዋል። የዚህ አድዋ ጦርነት ተካሄዶ ካለፈበት ጊዜ አንስቶ እስካሁን ድረስ የተፈራረቁበት መንግስታቶች ሚኒሊክ፣ ያሱ ዘውዲቱ፣ ጃንሆይ፣ መንገይ መሊ፣ HD everybody የአድዋን ድል አዙረው ለራሳቸው ጥቅምና የራሳቸውን ፖሊሲና ፕሮፓጋንዳ የሚነፉበት የህዳሴ ጉዞ ማስቀጠል ዩሊንታ የማይጠይቅ በአመት አንዴ የሚመጣ መጠቀሚያ ሆኖ ሲያገለግል ቆይቷል። ግጃብ እንግዲህ በዚህ ይታ የኢትዮጵያ ህዝብ ያዷ አድል ስላፈራው ፍሬ ወሬውን ነው እንጂ ያዷ አድል የመላ ኢትዮጵያ ብሔር ብሔረሰቦች ድል ነው ያሉት ደግሞ እስካሁን ድረስ የፍሬው ተቋዳሽ አልሆነም። እንግዲህ አስቡት 120 አመት አሁን ለምን ነው ኩራት አሁን ለምን ነው ቀና ብሎ መሄድ መدرس ይቻልበት አጋጣሚ ተፈጠረው ባሏ ነው ራይት ከመርን ነጋገር ከተባለ እዚህ ላሉት ወገኖች የዛሬ 120 አመት ወራሪው የጣሊያን ኃይል ፖቴንሻሊ ሊያደርስባቸው ከሚችለው በደል ይልቅ አሁን ባሉበት በቆሙበት የገዛ መንግስታቸው የሚያደርስባቸው በደል ይጋፋል። ባዷ ግዜ እንደዚህ ያዷ እንደዛ ለማናቸውም ሴንስ አይሰጥም። ያዷ ድል የመላ ኢትዮጵያ ብሔር ብሔረሰቦች ድል ነው ያሉት ደግሞ የሚደብረው በወቅቱ በአካባቢው ባለ ፕሮጀክቶች ምክንያት የተገፉና የተፈናቀሉ ያሉት ዜጎች ስቃይ ሳይንስ እንደውም በቅርቡ መጋቢት 26 2008 ላይ በዛው ኦሞ ወንዝ መፋሰሻ ላይ ከግልገልግቤ ፓርት 3 ወረድ ብሎ ኮይሻ ኤሌክትሮዳም የተባለ የኤሌክትሪክ ማመንጫ ግድብ ለመገንባት መንግስታችን ካንድ የአውሮፓ ኩባንያ ጋር $1.7 ቢሊዮን ብድር ተፈራርሞ ጨርሷል። ወላ ሁላ ለኬንያ ኤሌክትሪክ ኤክስፖርት ለማድረግ ጭምር ምናምን። በታሪክ ያላዩትን አዲስ አይነት አበሳ ለተጨማሪው አካባቢ ተወላጆች መጣላቸው ማለት ነው። አይሮኒው በዚህ ኮሻ ግድብ ግንባታ ላይ አተርፈበታለው ያዋጣኛል ብሎ ግንባታውን ለማካሄድ ፈርሞ የገባው የአውሮፓ ኮንስትራክሽን ካምፓኒ ሳሊኒ ኮንስትራክቶሪ የተባለ የጣሊያን ኩባንያ ጉድ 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 ለዛውም ጣሊያን አስጨረሽኝ የተባለ የጣሊያን ኩባንያ መሆኑ ብቻ ሳይሆን የፕሮጀክቱን ወጪ ለመሸፈን የሚጠይቀው ገንዘብ $1.7 ቢሊዮን ከነወለዱ ያበደራቸው ባንክ የጣሊያኑ ሰርቪስ አሲኳቲቭ ዴል ኮሜርች ኤስቴሮ አረ ወር አሪ ጣሊያን አው ታሪክ ልብሱን ቀይሮ ተመለሰ። Welcome to colonizzazione 2.0 duro duro ho fatto già cinque sei in the z inet se quale ho ne dir che ma niente tayet tamam ja mer enal emoti te zegachu vashi yemit koteru le joch yas fale guna ber o colonizzazione 1.0 a hunne garoch e tante shachelo tayet tamam ja mer enal emoti te zegachu le joch e yas a hun e nessun assaggio a zegachto yete bakuna colonizzazione 2.0
Italia ብቻ አይደለም ሳውዲ አረቢያ ቻይና ብራዚል አሜሪካ ever duro business colonizazione 2.0 Ethiopia I know you were finally going to help you again your Ethiopia Ethiopia buonasera ti amo. ታዲያ እነዚህ ልጆች ላይ ስኳር ይሆን ሃፕን ያደረገው? መልሱን ለማወቅ አትሊስት መሰረታዊ የሆኑ ጥያቄዎችን ማናቸው መቼ ነው የሆነው የት ነው የሆነው ለምንድን ነው የሆነው እና ክስተቱን በማስከተል ደግሞ ምንድን ሆነ ብለን መጠየቅ አለብን። የጆርናሊዝም ተማሪዎች ለሽምዳዳ ሳጠረው the 5 W's ብለው የሚጠሯቸው የኔ ኮበለባችሁ እና ለጥያቄዎች ያገኛችሁት መልስ አለ ማለታቸው አይቀርም። እንዴታ እንደውም ከአምስቱ ደብሊዎች ሶስቱም ብቻ በመጠቀም ልመልስላችሁ ይችላል። የለም ያው የለምም እኮ መልስ ነው ይችላል። ይሄ በአገራችን ነጻ ፕሬስ አለ ለሚለውም ጥያቄ ጥሩ መልስ ይሆናል። እና ለዚህም ነው መልሶቹንም ጥያቄዎቹንም ከፎቶግራፎቹ ለማጠየቅ የተገደድነው። ስማቸው ማን ነው? እህት ወንድም አላቸው? ወላጆቻቸውስ? እንዴት ነበር አስተዳደጋቸው? ሰፈራቸው ያፈራቸው ማህበረሰብ? girlfriend? የወደፊት ህይወት እቅዳቸውስ? የሚወዱት ምግብ፣ ዘፈን፣ ቀልድ፣ ጨዋታ? ለመሆኑ ይሄ የተረገመ ቀን እንዴት ጀመረ? ምን አይነት ቀን ይወጣለታል ብለው አስበው ነበር? ጠዋት ከእንቅልፍ ሲነሱ ስለ ህልማቸው አውርተው ነበር? ያ ማሰብ ብቻ ነው የምንችለው። ይሄን የጥያቄዎችን ማሰብ ኤክሰርሳይዝ አንድ ስቴፕ ወደፊት እንወሰደውና የነዚህን ሁለት ልጆች ፊት እናጥና። እዚህ ከመናያቸው ሁለት ልጆች በእናንተ አስተሳሰብ የትኛው ነው? ይሄን አስተያፊ ትሪትመንቱን ከተቀበለ በኋላ በእነሱ ያጣውን የህይወት ክብሩ ለማስመለስ እንዳደሙት ሊያደማቸው ያገኘው መሳሪያ አንስቶ ለውጊያና በቀላ ነገው ነው የሚወጣው። በአሁኑ ሰዓት ኢትዮጵያ ውስጥ ገዢ መንግስትን የሚጻረሩ ታጣቂ ቡድኖች ከኦጋዴን እስከ ጎንደር ድረስ ቁጥራቸው እየጨመረ ነው። እንደገና መልሰን እንጠይቅ። ከነዚህ ሁለት ልጆች የትኛው ነው ከዚህ አሰቃቂ ቀን በኋላ በዙሪያው በማንነቱና በራሱ መተማመን አቅቶት በፍራትና በጭንቀት ቀሪ ህይወቱን የሚመራው? በተሰበረ ልቦና ውጤታማ የህብረተሰብ አባል ለመሆን ይከብድ ይሆናል። በዚህ ማሰባችሁት በዛ ውጤቱ ጥሩ አይደለም። ይህንንም የምናስበው እኮ እነዚህ ልጆች በህይወት ይኖሩ አይኖሩ ሳናውቅ ነው። የቪኦኤ ፕሮግራም አቅራቢ ጽዮን ግርማን ሪቻርድ ለማወቅ እንደቻል ነው። ቼክ የተደረገ ነው። እኛ የተጣራ ነገር በሚገኝበት ጊዜ ኢንፎርም እናረጋቸዋለን ብሏት የነበረው የደቡብ ፖሊስ ኮሚሽን ኮሚሽነር ሳጅን ፍስሃ ጋረደው ለፋሎው አፕ ጥያቄው አረጋግጦ የመለሰላት መልስ የሚዲያ ብላክ አውት ይሄንን ይመስላል። facts on sugar ስለ ስኳር የምናውቀው አዲሶቹን ሳንጨምር በአምና ብቻ 175000 ሄክታር መወሰዱ ነው። ኦኬ ሴንስ እንዲኖረን 1 ሄክታር ማለት 1 ሙሉ የእግር ኳስ ሜዳን ያክላል። እንግዲህ 175000 የእግር ኳስ ሜዳዎችን አስቡ። ፊው አዳሜ 88 ኮንዶሚኒየም ጠፋ ይላል። ሌላ ፍሬም ልስጣችሁ። ይህን የመሬት ስፋት በአፍሪካ በትንሽነታቸው የሚታወቁ አገሮችን ሳኦ ቶሜ እና ፕሪንሲፔ Seychelles እና Saint Helena አንድ ላይ እንደምራቸው እንኳን የስኳር ሜዳችንን አክሉ። ታዲያ እነዚህ የኦሞ ቫሊ ነዋሪዎችን አበሳ ማይት አደግላቸው? መልሱ እነዚህ ሁለት ፈረንጆች ናቸው። ያ በማቀስቀሳ በትሩኝ ደግሞ በዚህ አብነት ስሙ ኃይለ ኢየሱስ አባት ይባላል። መኖሪያውን በአሜሪካ ደቡብ ክልል አርካንሳው በተባለ ገጠር ስቴት ውስጥ ያረግ
በተጨማሪም ያካባቢው ሰደን ባፕቲስት ቸርች ቅርንጫፍ ቤተክርስቲያን ሌማን ነው። ሌማን በነሱ አባባል በቤተክርስቲያኑ አመራር ውስጥ አባልም ሆነ ስልጣን የሌለው ተራ ታዳሚ ነው። እና ሚካኤል ኢየሱስ ለባፕቲስት ፕሬስ በሰጠው ኢንተርቪው ላይ በራሱ አፍ እንዳለው በኦሞ ሸለቆ ስለሚኖሩት የሱርማ ጎሳዎች ሙርሲና ሱሪ ኢትዮጵያኖች ከመቆርቆሩ የተነሳ የቤተክርስቲያኑ መሪዎች እትት እነዚህን ፈረንጆች ቀስቅሶ በማስተባበር ኢትዮጵያ ድረስ መጥተው 50,000 የሰደርን ባፕቲስት ቸርቾችን እደግመዋለሁ 50,000 የባፕቲስት ቤተክርስቲያኖችን በአካባቢው ለመገንባት ከመንግስታችን የበላይ መሪዎች ጋር ተደራድረው ስምምነታቸውን ጨርሰዋል። ምን እንዴ? አባዱላ ኧረ አባዱላ አይ ፈረንጆቹ ምን አስነክተው ነው ጃል? ምን አይነት አክሰስ ቢኖራቸው ነው 50,000 ቤተክርስቲያን ባንድ ሀገር ባንድ ሸለቆስ መገንባት የሚችሉት? እኔ ደከመኝ ሮቦት ለኔቶ ፈረንጅ ቁጥር 1 After a long successful career in business I also found myself a $3,000 a month cocaine addict paranoid schizophrenic I carry my 380 automatic everywhere I went ስሙ ዳግ ሰርቨር ሲባል ባንድ ወቅት $3,000 በወር የኮካይን ሱሰኛ ቢሆንም አሁን ግን የቤተክርስቲያኑ ሚሽነሪ ዋና አቀነባባሪ ነው። ፈረንጅ ቁጥር 2 ስሙ ራኒ ፍሎይድ ሲባል የሰደን ባፕቲስት ቸርች ዋና መሪ ፓስተራቸው ነው። አልገባኝም። ባፕቲስት ደቡብ ባፕቲስት ምናምን በዛ ምንድን ነው ይሄ ደቡብ ባፕቲስት ምናምን ነው? ባፕቲስት ቸርች መጀመሪያ የሮማን ካቶሊክ ቤተክርስቲያንን ጥለው ከወጡት የእንግሊዝ አንግሊካን ቤተክርስቲያን አባል ሆነው በኋላ ባለመስማማታቸው በ17ኛው ሴንቸሪ ተገንጥለው ባፕቲስት ቸርችን መሰረቱ። ከአውሮፓ ወደ አሜሪካ ከገቡ በኋላ ደግሞ አሜሪካን ባፕቲስት ቸርች ቅርንጫፋቸውን ከፈቱ። ለብዙ ዓመት በዚህ ቅርንጫፍ ስር ሆነው እምነታቸውን ሲከተሉ ቆይተው በፈረንጆቹ አቆጣጠር 1845 ላይ ለሁለት በሰሜንና ደቡብ ባፕቲስት ቸርች ተከፈሉ። ለምን ተከፈሉ? ቤተክርስቲያኑ በሰሜንና በደቡብ የተከፋፈለበት ምክንያቱ ስሌቨሪ ነው። ምንድን? የባሪያ ንግድ። በግንቦት ወር 1845 የቤተክርስቲያኑ አባሎች ባደረጉት ስብሰባ ላይ ባሪያ ያለው ወይም በማንኛውም አይነት የባሪያ ንግድ ላይ የሚሳተፍ ግለሰብ የቤተክርስቲያኑ ሚሽን አባል መሆን አይችልም የሚል ሕግ ሲያወጡ በሕጉ ያልተስማሙና ባሪያቸውን በነፃ መልቀቅ አሻፈረኝ ያሉት ምዕመናን በአብዛኛው ከደቡብ ሰደርን ባፕቲስት ቸርችን አቋቋሙ። በኋላ ከአሜሪካ ሲቪል ጦርነት በኋላ የባሪያ ንግድ በአሜሪካ ውስጥ ቢወገድም የቤተክርስቲያኑ ዋና ፋውንዴሽን በዚህ በግንቦት ወር 1845 ላይ ነው የተመሰረተው። ኦኬ ሶ ባፕቲስቶች እንንጃ ትንሽ ያልተስማማኝ ነገር አለ። ምክንያቱም ሴኩላር በሆነ የሀገራችን ህገ መንግስት መሰረት የመንግስታት ተቋሞች በአጠቃላይ ከማናቸውም የሃይማኖት ተጽዕኖ ነጻ ይሆኑ መስሎኝ ነበር። You know we have a secular government. We continue on with our secular government structure in place. They think that in Ethiopia they can bring a state which is led by religion. Like a Muslim state or a Christian state. That's not possible. እንዲሁም ትዝ ይለኛል አንድ ጊዜ የሆነ የፓርላማ አባል እንደዚህ ሲል በመጨረሻም ለክቡር ጠቅላይ ሚኒስትሩ መልካም የሥራና በኢትዮጵያ ታሪክ ውስጥ አሻራቸውን የሚያኖሩበት የሚችሉበት ዘመን እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ። ኢትዮጵያ ሀገራችንንና ሕዝቧን እግዚአብሔር በበረከት ይጎብኛት። የኢትዮጵያ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ምላሹ ይሄ ነበር። እዚህ ጋር ግን ፈገግታ እንኳን አይታይበትም። ምን ነው ሰውየው ተቆር ስላለ ነው ሲሪየስሊ ያልወሰዳችሁት? ዌል የዚህ ኢቨንት ተካፋይ ዳግ ሰርቨር ለባፕቲስት ፕሬስ እንዳለው ኮት ሌማን ኃይለ ኢየሱስ የጠቅላይ ሚኒስትሩ የፕሬዝዳንቱና የአምባሳደሩ አብሮ አደግ ጓደኛ ነው። ለዛ ነው ከአገሪቱ የበላይ ባለስልጣኖች ውለታ ማግኘት ይቻላል።
ለምሳሌ ጉዟቸውንና ነፃ አውሮፕላን ቲኬታቸውን ፕሮሰስ ያረጋላቸው የኃይለ ኢየሱስ ሃይ ስኩል ክላስሜትና አብሮ አደግ ጓደኛ አምባሳደር ግርማ አበሩ ሙሉ ባይሆንም ለዚህ ምስል ትርጉም በከፊል ይሰጣል። ኦኬ ወደ ፕሮጀክቱ እንመለስ። ተቆርቋሪው ኃይለ ኢየሱስ እንዳለው ለሀገሬ ህዝቦች አለቅሳለሁ። ኢትዮጵያ የክርስቲያን ሀገር ብትሆንም ብዙ ኋላ ቀር የሆኑ ጎሳዎች እስካሁን ድረስ ተፈጥሮን እንደ አምላክ አድርገው ያምኑበታል። ስለ ወንጌል እንኳን ሰምተው አያውቁ። በወቅቱ እንደነ ሙርሲና የመሳሰሉ ጎሳዎች በመንደራቸው መስጊዶችን ለመገንባት እየተዘጋጁ ባሉ ሙስሊሞች የተጋለጡ ናቸው። ለዚህ ነው ከመስለማቸው በፊት በአስቸኳይ 50 ሺህ የእኛን አይነት ቤተክርስቲያን መገንባት ያለብን። ሁሌ ነው ስለዚህ ጉዳይ የማለቅሰው። ኦኬ ኦኬ እንባውን ቀንስልንና አባ መጀመሪያውኑ እነዚህ ጎሳዎች ያንተን እምነት መች ፈለጉና ነው? በተፈጥሮ ያመልካሉ ብለህ ብታንቋሽሻቸው እስካሁን ድረስ ተፈጥሮ ሰርቶላቸው ነበር። ስኳር ለገደለው እምነታቸው ነው አማራጭ መሰጣ? ደሞም እኮ ኦሬዲ በተመናመን አካባቢያቸው ነው 50 ሺህ ቤተክርስቲያን ለመገንባት ቆመ የተነሳው። በተጨማሪ ከአካባቢው የሙስሊም ህብረተሰቦች ጋር ምን አፎካከረ? መስጊድ መገንባት እኮ መብታቸው ነው። ምን ከውጭ ሀገር የመጡ 50 ሺህ መስጊድን ገንባላል? ታየኝኩ 50 ሺህ ቤተክርስቲያን ቺስ አበዳችሁ ወይስ መንግስት እንደፈለጋችሁ አክሰስ ስለሰጣችሁ በቃ ልክ እንደ ኮሎናይዘር ቀኝ ገዢዎች ባይብል ባይብል ጨዋታ ጀመራችሁ? ኖ ምን ይላል መጀመሪያ ሲመጡ ይዙ ያመጡ ባይብል ነበሩ። በተመሳሳይ ሁኔታ በልማት ስም በጋምቤላ የተፈናቀሉ ላሉት ኢትዮጵያኖች መብት የሚሟገተው ኦባንግ ሜቶ ጋር ስለዚህ ስንጫወት ኦባንግ የኬንያውን ጆሞ ኬንያታን ጠቅሶ የነገረኝን ነገር አስታወሰኝ። መጀመሪያ ሚሽነሮቹ መጽሐፍ ቅዱሳቸውን ይዘው ወደ አፍሪካ ይመጣሉ። ከዛም አይናችንን ጨፈነን እንድንጸልይ ያስተምሩናል። Our Father who art in heaven, hallowed be thy name. ጸሎታቸውን ጨርሰን አይናችንን ስንከፍት መጽሐፍ ቅዱሳቸውን አስረክበውን መሬታችንን ወስደውታል። አሜን። አሁን በቃ እሱ ወንደሴ የሚን ምንድን ነው የምወደው? ይሄ አባዱላ እኮ ኢድኖ ለን ወይ ከታሪኩ አልተማርም ወይ? አባዱላ ይገን ማልተና ዲስ ፒፕል አር ክሬዚ ዩ ኖ ሺ አይ 50 ሺ ቤተክርስቲያን 50 ሺ የሰደን ባፕቲስት ቤተክርስቲያኖች አይደለም በኦሞ ስምጥ ሸለቆ ውስጥ ከመጡበት አገር ጠቅላላ አሜሪካ ውስጥ እንኳን ያን ያህል ቤተክርስቲያኖች የላቸው። ብቻ ኋላ ቀር የሚሉትን ይሄን የኦሞ ቫሊ አካባቢ ትተን እንደው ጠቅላላ የኦሞ ወንዝ መስመርን ተከትለን ከሰሜን እስከ ደቡብ ባለው 760 ኪሎ ሜትሮች ላይ 50 ሺህ ቤተክርስቲያኖችን ብንከፍት ኦን አቨሬጅ በአንድ ኪሎ ሜትር መንገድ ላይ ወደ 60 የሚጠጉ ቤተክርስቲያኖች ይገኛሉ ማለት ነው። ትራፊኩ ታይኝ በቃ ከቦሌ ኬክ ቤቶች ጋር ይባስ ብሎ ይሄ ዲል የሎጂስቲክ ችግር ብቻ አይደለም የተጠያቂነት ችግርም አለበት። በዚህ የሰደን ባፕቲስት ቸርች ላይ ያደረግነው ጎርጎራ እንዳሳወቀን የዚህ ቤተክርስቲያን አባል የሆኑ በርካታ ፓስተሮች የተለያዩ ህገወጥና አስጠያፊ የሆኑ ድርጊቶችን ሲያደርጉ ተይዟል። ሮቦት ተቀበለኝ። ሰ ሚኒስተር ጀማና ጥፋት ህጻናቶችን መርፈር። ስም ፓስተር ጆን ቦዲ ጥፋት ልጆችን መርፈር። ስም ፓስተር ስቲቨን ማኒ ጥፋት የ15 ዓመት ወንድ ልጅን ለአምስት ዓመት ሙሉ በመድፈሩ። ልጁን ይሄ እግዚአብሔር ፈተና ነው እያለ ነው የደፈረው። ስም ዲያቆን ሮይ ሎን ጥፋት ሁለት የሰባት ዓመት ልጆችን ለአራት ዓመት በመድፈሩ። ስም ፓስተር ማርሻል ሲሞን ጥፋት የተለያዩ ወጣት ወንድ ልጆችን በመድፈሩ። ሌላ የ16 ዓመት ልጅ መድፈሩን አምኗል። ስም ሚኒስተር ሾን ዴቪስ ጥፋት ስምንት ወጣት ወንድ ልጆችን በቃ በቃ የሰደን ባፕቲስት ቸርች አባሎች ሁሉ ህፃናትን የሚደርፉ ሶዶማይት ናቸው ማለት አይደለም። ሆኖም ግን ተይዘው ጥፋታቸው ተረጋግጦ ለፍርድ የቀረቡ 170 ፓስተሮች፣ ዲያቆኖችና የቤተክርስቲያን ማህበሮች ከአንድ ሞኒተር ብቻ አግኝተናል። መስቀለኛ ኢንቨስቲጌሽን አድርገንም እውነታቸውን አረጋግጠናል። እንግዲህ ይሄንን ያደረጉት እዚህ ህግ አለበት በሚባለው ሀገር አሜሪካ ውስጥ ነው። As it happens, MSNBC learns that Yoon is no businessman. He is in fact a Korean youth minister attending a Baptist ministry conference in Orlando, where he gave a presentation about using social media
to connect with young people. እና ኦሞ ቫሊዩስ እንደዚህ አይነት ተግባር ቢፈጽሙ ማን ነው ኢንቨስቲጌት የሚያደርጋቸው ለፍርድ የሚያቀርባቸው? ማ እነዚህ ራምቦች? ፈሻ እንግዲህ የኦሞ ሸለቆ ኢትዮጵያን ሁኔታ እንደዚህ መስላል። የነዚህ ልጆች አልቲሜት ጣፋንታ ባናውቅም የምናውቀው ለመቶ ሚሊዮን ኢትዮጵያውያን መንግስታችን ቀን እየጠበቀ ስለ ዜግነት ክብር አመቱን ሙሉ እንደሚለፈልፍልን ነው። አድዋድል ግንቦት 20 የባንዲራ ቀን የታላቁ መሪ ልደት ሙት አመቶችና የመሳሰሉት እና የመሳሰሉት ሰራዊት ምስራቅ እዚህ ሰራዊት ቀን ባላይ ከሁሉ ምንን የሚመቸኝ ግን ምን ጥያቄ ያለው የብሔር ብሔረሰቦች ቀን ነው። በሀገራችን ዲሞክራሲያዊ ብሔርተኝነት በማበብ ላይ ይገኛል። ወላውላ አንዱን ባላይ ኮፊያ ገድግጄ ነው በየአመቱ ስታዲየም ሽክ ብዬ ሽሸከሽክ የሚገኝ። በቃ እንግዲህ ነፍሶች ፌቡ ምናምን ላይ ሼር ያደረጋችሁ ተጠብቁኝ። በቅርቡ ስለሚመጣው የፕሮግራማችን ለውጥ እንጫወታለን። እንዳሳው አዘጋጅቶ ይተባኩና የፖሊሲ አቅጣጫ ይዘን ያው ብዙ ተቃውሞ እየገጠመን እሷንም ብር የሚወስዱት አሁን አብዛኛዎቹ የውጭ ባለሀብቶች ናቸው። የሀገር ውስጥ አይደለም እየወሰደ ያለው። የውጭ ባለሀብቶች መውሰዳቸው ስተት ነው ማለት አይደለም፣ መውሰድ አለባቸው። Ethiopia, I know you were finally going to have you. Again, Ethiopia.